የተወደዳችሁ የእግዚአብሔር ቤተሰቦች በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉ የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነት ከሁላችሁ ጋር እንዲሆን እመኝላችኋለሁ። ይህ ሳምንታዊው የትምህርተ ክርስቶስ ክፍለ ጊዜያችን ነው። እንግዲህ በዚህ ባለፉት ሳምንታት የተመለከትነው የትምህርተ ክርስቶስ ሶስተኛ ክፍል ሕይወት በክርስቶስ የሚለው ሲሆን እንግዲህ የመጀመሪያው ክፍል ስለ አንቀጸ ሃይማኖታችን፣ ሁለተኛውም ክፍል ስለ ስርዓተ አምልኮና ምስጢራት የተማርነውን ወደ ሕይወት መቀየር እንዳለብን ወይም በሕይወታችን መኖር እንዳለብን የሚያሳስብ ክፍል ነው። የዚህ ክፍል ዋና ማዕከሉም አስርቱ ትእዛዛት፣ ይህን አድርግ ይህን አታድርግ፣ አኗኗርህ እንዲህ መሆን አለበት የሚለው ነው። ይህም እንግዲህ ሕይወት በክርስቶስ እንለዋለን እና በዚህ ርዕስ በተለያዩ ነጥቦች ላይ የመነሻ ሀሳቦችን እየተመለከትን ነው። ባለፈው ሳምንት ለምሳሌ ስለ ብፅዕና ጥሪ፣ የሰው ልጅ ለብፅዕና ጥሪ የተጠራ መሆኑን ተመልክተናል። በተለይም በማቴዎስ ወንጌል ምዕራፍ 5 ላይ ያሉትን ስለ ብፅዕና የተዘረዘሩትን ጥቅሶች ተመልክተናል እና የሕይወት ጥሪያችን ግቡ ወይም መዳረሻችን ቅድስና፣ ብፅዕና፣ የእግዚአብሔርን ክብር ተሳታፊ መሆንን እንደሚሆነ ተመልክተናል። እንግዲህ ለቤተ ክርስቲያን እውነተኛ ወይም ለአንድ ክርስቲያን እውነተኛ ደስታ ማለት ብፁዕ መሆን፣ ቅዱስ መሆን ነው። እንግዲህ በዓለም ቋንቋ ብዙ ነገሮች የደስታ ምንጭ ይሆናሉ ተብሎ ይታሰባል። ሰዎችም በተለያየ መንገድ በሀብት፣ በገንዘብ፣ በስልጣን፣ በተለያየ መልክ ደስታን ይሻሉ። ነገር ግን እውነተኛ ደስታ የሚገኘው በቅድስና ሕይወት፣ በብፅዕና ሕይወት፣ በአላፊ በሚያልፍ ነገር ሳይሆን በዘላለማዊ በሆነው በብፅዕና ሕይወት እንደሆነ ተመልክተናል። ስለዚህ እኛም የተጠራ ነው እዚያ ጥሪ እንድንደርስ ነው። እንግዲህ የምንማረው ትምህርተ ክርስቶስ በተለይ አስርቱ ትእዛዛት ወይም ስለ ምስጢራት የሚመሩን ወደዚህ የብፅዕና ሕይወት እንደሆነ ያስታውሰናል። እንግዲህ የዛሬ ትምህርታችንም ከዚህ ቀጣይ የሆነውን ክፍል እንመለከታለን። በዛሬ ትምህርታችን ሰው በነፃነት የተፈጠረ እንደመሆኑ ሰው እግዚአብሔር ነፃ አድርጎ እንደፈጠረው እንግዲህ በዚህ ነፃነቱ ወደ ተፈጠረለት ዓላማ ወደ ብፅዕና ወይም ደግሞ ሕይወቱ በክርስቶስ እንዲመራ እድል እንደተሰጠው የሚያመለክትልን ነው። እንግዲህ እግዚአብሔር ሰውን በነፃነት ነፃ አድርጎ ፈጥሮታል። በዚህም በነፃነቱ እግዚአብሔርን ይመስላል። እንግዲህ ሰው በእግዚአብሔር አምሳል ተፈጠረ እንላለን። ከነዚህም መመሳሰሎቹ አንዱ ይህ ሰው በነፃነት መፈጠሩና ነፃነት ያለው መሆኑ ነው። እንግዲህ እግዚአብሔር ሰውን አእምሮ ያለው ፍጡር አድርጎ ሲፈጥረው የራሱን ሀሳብ ለማመንጨትና ድርጊቶቹንም ለመቆጣጠር የሚያስችል ሰብአዊ ክብር አጎናጽፎ ነው የፈጠረው። እንግዲህ በዚህ ነው ሰው ከእንስሳ እና ከሌላ ፍጥረት በተለየ ራሱን የሚመራ የሚያመዛዝን በነፃነት የሚጓዝ የሚወስን በዚያም መሰረት ደግሞ ወደ ተግባር የሚሸጋገር እንደሆነ አድርጎ ፈጥሮታል። ሰው ራሱ በወደደው እንዲመራ እግዚአብሔር ፈቀደ። ይህንንም ያደረገው በራሱ ፍላጎት ፈጣሪውን እንዲሻና እርሱንም በመማፀን የተሟላና የተቀደሰ ፍጽምና እንዲቀዳጅ ነው። ያውም ከሁለተኛው ጉባኤ ቫቲካን ሰነድ ስለዚህ ዘመን ስለምትገኘው ቤተክርስቲያን በሚል የተጠቀሰ ቃል ነው። እንግዲህ ሰው ከእንስሳ የሚለየውም በዚህ ነው። ፈጣሪውን መሻት፣ የፈጣሪውን ፈቃድ ማሟላት እንግዲህ ትልቁ ነፃነት እንደ ስጋው ፈቃድ እንደፈለገ በዘፈቀደ መኖር ሳይሆን ትልቁ ነፃነቱ እግዚአብሔር መሻቱን፣ የእግዚአብሔርን እቅድ መፈጸሙ፣ በእግዚአብሔር መንገድ መጓዙ ነው። ሰው አእምሮ ያለው ነው። ስለሆነም እግዚአብሔርን ይመስላል። ከነፃ ፍላጎት ወይም ፈቃድ ጋር የተፈጠረ እንደመሆኑ የስራዎቹ ሁሉ ጌታ ነው ወይም ባለቤት ነው። ቅዱስ አይሬኒዮስ የተሰኘው ቅዱስ ይህንን ስለ ሰው ይናገራል። ሰው አእምሮ ያለው በነፃነት የሚንቀሳቀስ የፈጣሪውን ፈቃድ የሚረዳ እንዲሁም ደግሞ ለስራው፣ ለተግባሩ፣ ለሚያከናውነው ነገር ሁሉ ባለቤትና ኃላፊ ነው። እንግዲህ ነፃነት ሁልጊዜ ኃላፊነት ያለበት ነው።
ነጻነት ሁልጊዜ ከኃላፊነት ጋር የሚሰጥ ነው። ስለዚህ በነጻነት የምናደርገው ነገር ሁሉ ኃላፊነት እንድንወስድም የሚጋብዝ ነው። ነጻነት በእውቀትና በገዛ ፈቃድ ላይ የተመሰረተ የማድረግ ወይም ያለ ማድረግ ይህንንም ወይም ያንን ማድረግና በዚህም አኳኋን በገዛ ራስ ኃላፊነት ሆን ተብሎ የሚፈጸም ስራዎችን የማከናወን ኃይል ነው። ስለዚህ ነጻነት አለን። በነጻነታችን ይህንን አድርግ ይህንን አታድርግ በሚል ውስጣዊ የህሊናችን ዳኝነት በነጻነት የምናከናውን ነው። ስለዚህ ለምናደርገው ተግባር ደግሞ ሁልጊዜ ኃላፊነትን ወስዳለን። በፍላጎቱ ሰው የገዛ ራሱን ኑሮ አቅጣጫ ማስያዝ ይችላል። ሰብአዊ ነጻነት በእውነትና በበጎ ስራ ለማደግና ለመብሰል የሚያስፈልግም ኃይል ነው። ስለዚህ እንግዲህ በዚህ ነጻነታችን ተመርተን ነው በቅድስና ህይወት የምናደርገው፣ በክርስቶስ ህይወት ወይም ደግሞ ህይወት በክርስቶስ እድገት የምናደርገው፣ በጎ ነገር የምናደርገው በዚህ ነጻነታችን ተነስተን ነው። ስለዚህ ይህ ነጻነታችንም በህይወታችን እድገት እንዲኖረን ያግዝልናል። ሰብአዊ ነጻነት በእውነትና በበጎ ስራ ለማደግና ለመበልጸግም ይረዳናል። ስለዚህ በነጻነታችን እንግዲህ ወደ ክፋት እንድናዘነብል ሳይሆን በበጎ ተግባርና በደግነት እንድናድግ ይረዳናል። ሰብአዊ ነጻነት ፍጽምና የሚያገኘው ብፅዕናችን ወደ ሆነው ወደ እግዚአብሔር ያቀና እንደሆነ ብቻ ነው። እንግዲህ እዚህ ጋር ምናልባት በጣም መረዳት ያለብን ነጻነት የሚለው ቃል እኛ ከክርስቲያናዊ ቃል አንጻር ወይም ከክርስትና አስተምሮ አንጻር ነጻነት እንዴት ነው የምንረዳው? እንግዲህ የኛ ነጻነት ፍጽምና የሚያገኘው ወይም ወደ ከፍተኛ ደረጃ የሚሸጋገረው ወደ እግዚአብሔር ያቀና እንደሆነ ነው። ወይም ምናልባት በቀላል አነጋገር የኛ ነጻነት ፍጹም የሚሆነው በነጻነት እግዚአብሔርን ስንመርጥና የእግዚአብሔርን መንገድ ስንመርጥ ነው። ስለዚህ የተሰጠን ነጻነት ፍሬያማ የሚሆነውና በእርግጥም ወደ ግቡ ደረሰ ብለን የምንለው በነጻነት ተገደን ሳይሆን እግዚአብሔርን ስንመርጥ፣ በነጻነት ወደ እግዚአብሔር ስናመራ ነው። ስለዚህ ነጻነት የፈለጉትን ማድረግ ማለት ሳይሆን ነጻነታችን የእግዚአብሔርን ፈቃድ ማድረግ ነው በሚለው ቃል ብንተካው ምናልባት የበለጠ ግልጽ ይሆናል። እንግዲህ በዓለም ቋንቋ ምናልባት በዓለም ግንዛቤ እኔ ነጻነት አለኝ፣ ነጻ ነኝ ማለት የፈለግኩትን አደርጋለሁ፣ የፈለጉት ማድረግ ስርዓት አልበኝነት ነው የሚሆነው። ነገር ግን ነጻነት ማለት ለክርስቲያን የእግዚአብሔርን ፈቃድ ማድረግ ማለት ነው። እንደ ስጋ ፍላጎት መመላለስ ሳይሆን እንደ መንፈስ ፈቃድ መመላለስ ማለት ነው። ስለዚህ ነጻነታችን በእውነትና መልካምነት ብስለት የሚደርሰው ወደ እግዚአብሔር ብፅዕና ሲያመራን ነው። እንግዲህ በባለፈው ሳምንት እንደተመለከትነው የሰው ህይወት የተጠራ ወደ ብፅዕና ነው። ትልቁም የሰው ደስታ ወይም የአንዱ ክርስቲያን ደስታ ወደ ብፅዕና መድረስ ነው። ስለዚህ የደስታችን ፍጽምና ወደ ብፅዕና መጓዝ ነው ስንል የነጻነታችንም ዓላማ ነጻነታችንን በተገቢ ሁኔታ ተጠቀምንበት ማለት የምንችለው እግዚአብሔርንና የእግዚአብሔርን ፈቃድ ስንመርጥና ስንከተል ነው የሚል አንድምታ ያለው ነው። ነጻነት የመጨረሻው በጎ ግቡ ከሆነው ከእግዚአብሔር ጋር በአስተማማኝ መልክ እስካልተሳሰረ ድረስ በበጎና በክፉ መካከል የማማረጥ ብሎም በፍጽምና የማደግ ወይም የመቆርቆዝና በኃጢአት የመውደቅ ምርጫ ሊያጋጥመን ይችላል። እንግዲህ ምርጫችን ወደ እግዚአብሔር የማያመራ ከሆነ በመንፈሳዊ ህይወት የመቆርቆዝ ወይም ወደ ኋላ የማለት እንዲሁም በኃጢአት የመውደቅ እንግዲህ ምናልባት እዚህ ጋር በግልጽ ለማስቀመጥ ያህል ሰው ስጋዊ ፍላጎቱ ተጠቅሞ በነጻነቱ የስጋ ፍላጎቱን ሲያከናውን ወደ ኃጢአት ያዘነብናል፣ በኃጢአት ይወድቃል፣ በመንፈሳዊ ህይወቱም ይደክማል። ነገር ግን በነጻ ፍላጎቱና በነጻነቱ ተጠቅሞ የእግዚአብሔርን ቃል ሲከተል የእግዚአብሔርን ፈቃድ ሲፈጽም ግን በእርግጥም ወደ ከፍተኛ ደረጃ ይደርሳል። ስለዚህ ምናልባት በቀላል ቃል የእኛ ነጻነት እግዚአብሔርን መምረጥ ነው፣ የእግዚአብሔርን መንገድ መከተል ነው። እንግዲህ በበጎና በክፉ መካከል ለመምረጥ ያለው አዳጋች ነገር የምንወጣው የእግዚአብሔርን ፈቃድ ስናከናውን ነው። ምክንያቱም የእግዚአብሔር ፈቃድ ሁል ጊዜ መልካሙን ነገርን ስለሚያመላክተን ነው። ስለዚህ ይህ ነጻነት ሰብአዊ ድርጊቶችን በሚገባ ይገልጻል። የምስጋና ወይም የወቀሳ፣ የሽልማት ወይም የተግሳጽ መነሻም ሊሆን ይችላል። ስለዚህ በዚህ ነጻነታችን በእርግጠኝነትና በትክክለኛው መንገድ እግዚአብሔርን የመረጥ እንደሆነ የምንወደስበትና የምንመሰግንበት ሲሆን
በነጻነታችን ደግሞ ተጻራሪ የሆነው ስጋዊ ፍላጎታችን እግዚአብሔር ቅር ሳይሆን የኛ ቅድ የኛ ፍላጎት የምናስፈጽም ከሆነ ደግሞ ወደ ተቅጻጽና ወደ ኩነኔ ሊመራን ይችላል ማለት ነው። እዚህ ጋር አንድ በገና በሁለተኛ ደረጃ ይያልን ስነ ምግባር በመንማርበት ጊዜ አንድ ርዕስ ትዝ ይለኛል። ነጻነት ነጻ አይደለም የሚል ርዕስ። ነጻነት ነጻ አይደለም ምክንያቱም በነጻነት የምናደርገው ነገር ኃላፊነት እንወስድበታለን። freedom is not free ስለዚህ ኃላፊነት የተሞላ ነው። በነጻነት የምናደርገው ነገር ደግሞ ውጤቱን እንድንቀበልም ዘጋጀትም የሚጠይቅ ነው። እና የኛ ነጻነት የእግዚአብሔርን ነጻነት የማይጋፋ የሌሎች ወንድሞቻችንን እህቶቻችንን ነጻነት የማይጋፋ መሆኑን መረዳት ያስፈልጋል የሚል አንድምታ የነበረው ትንታኔ ነው። ስለዚህ ያንዳንዱ ውሳኔዎቻችን እንደ እግዚአብሔር ፈቃድ እንዲሆኑና እግዚአብሔር በሰጠን ነጻነት በነጻነት እንድንኖር እንግዲህ የኛ ነጻነት ደግሞ የተሟላ የሚሆነው በእግዚአብሔርና ከእግዚአብሔር ጋር ስንሆን ነው። እንግዲህ አንድ ሰው ይበልጥ በጎ ነገር ባደረገ ቁጥር ይበልጥ ነጻነት ይስማዋል። እንግዲህ ምናልባት ይህ አባባል በጣም በግልጽ በሆነ በምድራዊ ቋንቋ ብንመለከተው አንድ ሰው ነጻነቱን ተጠቅሞ ክፉ ነገር ያደረገ እንደሆነ ህሊና ወቀሳ ይኖረዋል። በህዝቡ ዘንድ ደግሞ በነጻነት ለመንቀሳቀስ አይችልም፣ ነጻ መሆን አይችልም። በተቃራኒው ግን በተሰጠው ነጻነት በጎ ነገር ያደረገ እንደሆነ ለሌሎች መልካም ያደረገ እንደሆነ ከክፋት የራቀ እንደሆነ ምንም የሚያስፈራው ነገር የለም፣ የበለጠ ነጻነት ይስማዋል። እንግዲህ በፖለቲካው ዓለም በመሪነት በስልጣን የቆዩ ሰዎች ባላቸው የስልጣን ኃላፊነት የሚያከናውኑት ተግባር ስልጣን በሚለቁበት ጊዜ ይበልጥ ነጻ ለመሆንም ወይም ደግሞ ይበልጥ በፍርሃት ለመኖር የሚወስን ይሆናል። አንድ ተጨባጭ ምሳሌ ለመጥቀስ ያህል የታንዛኒያ ፕሬዝዳንት የነበረው ጁሊየስ ኔሬሬ በስልጣን ቀነ ገደቡ ሲያበቃ ስልጣኑን በነጻነት እና በገዛ ፈቃዱ በመተው ወደ ተለመደው ስራው ተመልሶ ነበር። ወደ ተለመደው የማስተማር ስራው ከተም እሱ በሙያው አስተማሪ ነበር፣ አስተማሪ ሆነ። በህዝቡ መካከል ደግሞ በነጻነት ይኖር ነበር፣ እንደ አንድ ተራ ሰው ይኖር ነበር። እና እንዴት ነው ይህ ሰው በስልጣን ላይ ቆይቶ ግን ስልጣኑን በገዛ ፈቃዱ ለቆ ከሰው ጋር በሰላም ያለ ፍርሃት ያለ ስጋት በህዝብ መካከል ሊኖርበት የቻለበት ምንድነው ሲባል፣ ምክንያቱም በስልጣን በነበረበት ጊዜ የማንንም ነጻነት አልገፈፈም፣ ማንንም አልበደለም፣ ማንንም አላሳዘነም። በአጠቃላይ ስልጣኑን ተመክቶ ምንም አይነት ወንጀል አልፈጸመም፣ ወይም በእኛ ቋንቋ ስልጣኑን ተጠቅሞ ወይም ነጻነቱን ተጠቅሞ ምንም አይነት ኃጢአት አልሰራም። ስለዚህ ይበልጥ ነጻነት ይስማዋል። እና ለዚህም ነው ትምህርተ ክርስቶስ ምን ይላል? አንድ ሰው ይበልጥ በጎ ነገር ባደረገ ቁጥር ይበልጥ ነጻነት ይስማዋል። በጎውንና ትክክለኛውን ከመፈጸም ውጪ እውነተኛ ነጻነት አይገኝም። እውነተኛ ነጻነት ማለት በጎና ትክክለኛውን ነገር መፈጸም ነው። እውነተኛ ነጻነትም የሚገኘው መልካምና ትክክለኛውን ነገር በማድረግ ነው ማለት እንችላለን። ስለዚህ አንድ ሰው ነጻነት ሊሰማው የሚችለው ከስጋት ከፍርሃት ነጻ ሊሆን የሚችለው እውነተኛ ነጻነትን በመልካም ተግባር ያከናወነና የኖረ እንደሆነ ብቻ ነው። ስለዚህም ነው አንድ ሰው ይበልጥ በጎ ነገር መልካም ባደረገ ቁጥር ይበልጥ ነጻነት ይሰማዋል። እንግዲህ ይሄ አስተሳሰብና አባባል ወደ ወንጌል ቃል ስንመለሰው በእግዚአብሔር ፊት እንደ እግዚአብሔር ፈቃድ የሚመላለስ እንደ ክርስቶስ ትምህርት የሚመላለስ ሰው ይበልጥ በእግዚአብሔር ፊት ነጻነት ይስማዋል። ምክንያቱም እንደ እግዚአብሔር ፈቃድ ስለኖረ። አንድ ቅዱስ ስሙንም አላስታውሰው ቅዱስ ጨዋታ ላይ ባለ ሰዓት በመዝናናት ላይ ያለ አንድ ጥያቄ ተጠየቀ ይባላል። እንግዲህ በዚህ ሰዓት እግዚአብሔር ቢመጣ ወይም ደግሞ እግዚአብሔር ቢያገኝህ ምን ታደርጋለህ ቢባል፣ መጫወቴን እቀጥላለሁ፣ ምክንያቱም በእግዚአብሔር ፊት ምንም ማድረግ ያለብኝን እንጂ ማድረግ የሌለብኝን አላደረኩም። አሁንም እያደረግኩት ያለሁት እንደ እግዚአብሔር ፈቃድ ነው፣ ስለዚህ እቀጥልበታለሁ። ስለዚህ የሚያሰጋው ነጻነቱን የሚጋፋው ወይም የሚያሳስበው ጉዳይ አይደለም። ስለዚህ እውነተኛ ነጻነት ማለት ትክክለኛውን ተግባር መፈጸም ነው። በትክክለኛው ተግባር በመፈጸም ይበልጥ ነጻነት ይሰማናል ማለት ይበልጥ ወደ ቅድስና እናመራለን ማለት ነው።
ትእዛዝንም አፍርሶ ክፉ ነገርን መስራት በነጻነት ያለ አግባብ መጠቀም እንደመሆኑ ወደ ኃጢአት ባርነት ይመራናል። ስለዚህ እግዚአብሔርን ትእዛዝ ማፍረስ ያለ አግባብ ነጻነታችንን መጠቀም የኃጢአት ባርነት ውስጥ ይመራናል። ስለዚህ ነጻነታችንን ያሳጣናል ማለት ነው። እንደገና የኃጢአት ባሮች የክፉ ተግባሮቻችን እስረኞች እንሆናለን ወይም የፍርሃት እስረኛ እንሆናለን። ስለዚህ ይበልጥ ነጻነት የሚሰማንና ይበልጥ ነጻ የምንሆነው መልካም ያደረግን እንደሆነ ነው። እንግዲህ ይሄ ወደ ሰማያዊ ከመሄዳችን በፊት በምድራዊም ነገር ላይ ስንመለከተው በሰዎች ዘንድ ነጻነት እንዲሰማን የሚያደርገው መልካም ማድረጋችን ነው። ስለዚህ እያንዳንዱ ድርጊት በፈቃደኝነት እስከተፈጸሙት ድረስ ስለዚህ ማንኛውም ድርጊት በፈቃደኝነት እስከተፈጸመበት ደረጃ ድረስ ነጻነት ሰውን በኃላፊነት ተጠያቂ ያደርገዋል። ስለዚህ ማንኛውም በነጻነት ያለ ማንም አስገዳጅነት በራሳችን ህሊና አመዛዛኝነት በነጻነት ለምናከናውነው ነገር ተጠያቂዎች እንሆናለን። በምግባር መታነጽ፣ መልካሙን ነገር ማወቅና በመጠን መኖር፣ በመልካም ፈቃድ በሚፈጽማቸው ድርጊቶች ላይ ያለውን የበላይነት ያሳድገዋል። እንግዲህ በስነ ምግባር መታነጽ አለብን፣ መልካሙን ነገር ማወቅ አለብን፣ በመጠን መኖር መለማመድ መቻል አለብን። እነዚህ ሁኔታዎች በህይወታችን የነጻነት አጠቃቀማችን እንዲያድግና ከተግባሮቻችን በላይ ሆነን እንድንገኝ ያደርገናል። ስለዚህ በተግባሮቻችን እንዳንታሰር ከዚያ አልፈን የበለጠ ደረጃ ላይ እንድንገኝ ያደርገናል። ለአንድ ድርጊት የሚኖር ተጠያቂነትና ኃላፊነት ደረጃ ባለማወቅ በቸልተኝነት ወይም በግዳጅ ወይም በፍርሃቻ ወይም በልማድ ያለማወቅ በአጉል ጥገኝነትና ሌሎች ስነ ልቦናዊ ማህበራዊ ምክንያቶች የተነሳ ከተፈጸመ ኃላፊነቱ ሊቀል ወይም ከናካቴው ነጻ ልንሆን እንችላለን። ነገር ግን ያለማንም አስገዳጅነት ያለምንም ውጫዊ ኃይል በራሳችን ፍላጎት የምናደርገው ነገር ግን በራሳችን ኃላፊነት የምንወስድበት ይሆናል ማለት ነው። ስለዚህ ነጻነታችን ነጻ አይደለም፣ በነጻነታችን ለምናከናውነው ነገር ኃላፊነት እንወስዳለን። ማንኛውም በቀጥታ አንድን ግለሰብ በገዛ ፈቃድ የፈጸመው ድርጊት ፈጻሚውን በኃላፊነት የሚያስጠይቀው ይሆናል። እንግዲህ ምናልባት እዚህ ጋር ከምድራዊው አልፈን ወደ ሰማያዊው በምንሄድበት ጊዜ እግዚአብሔርን በመጨረሻ ምንድን ነው ያደረግሽው ብሎ ይጠይቀናል። ይህም በነጻነታችን በገዛ ፈቃዳችን የፈጸምነው ነገር ተጠያቂዎች እንጠየቅበታለን። እንግዲህ ምናልባት ባጭሩ በሐዋርያ ጸሎት ሃይማኖት እንዳየነው ጌታ ዳግም ይመጣል፣ ባሉትም በሞቱት ይፈርዳል ይላል። ከምን አንጻር ነው የምንፈረደው? ከምን አንጻር ነው ፍርድ የምንቀበለው? ፍርድ የምንቀበለው እግዚአብሔር ነጻ አድርጎ ፈጥሮን ሳለ በነጻነታችን ስላከናወነው ነገር እንዴት እንደተጠቀምንበት ይጠይቀናል። ምንድን ነው ያደረግሽው? እንግዲህ ለዚህ ተጨባጩ እና ግልጽ ምሳሌ በኦሪት ዘፍጥረት ያለው የመጀመሪያዎቹ ወላጆቻችን ያጋጠማቸው ሁኔታና እግዚአብሔር የጠየቃቸው ጥያቄ ነው። እንግዲህ በገነት ከተፈጸመው ኃጢአት በኋላ ጌታ ሔዋንን ይህ ያደረግሽው ምንድን ነው ሲል ይጠይቃታል። ምንድን ነው ያደረግሽው? እንግዲህ ይህንን ብሉ ይህንን አትብሉ ብዬ ነበረ፣ ግን ምንድን ነው ያደረግሽው? እንግዲህ እዚህ ጋር ምንድን ነው ነጻነታችን ለምን እንደምንጠቀም ተሰጥቶናል፣ ተነግሮናል። ምንድን ነው ያደረግሽው? እንግዲህ ቃየልንም ወንድሙን በገደለ ጊዜ ተመሳሳይ ጥያቄ ይቀርብለታል። ምንድን ነው ያደረግከው? እንደዚሁም ደግሞ ዳዊት የኦሪዮንን ሚስት በመውሰዱና ከእሷ ጋር ዝሙት ከፈጸመ በኋላ ኦሪዮን እንዲገደል በማድረጉ ነቢዩ ናታን ወደ ዳዊት ተልኮ ምንድን ነው ያደረግከው ይለዋል እግዚአብሔር። ስለዚህ እነዚህ ግልጽ ምሳሌዎች ናቸው። ምንድን ነው በተግባሮቻችን ነፃ ሆነን በነፃነታችን ባከናወነው ተግባር ምንድን ነው ያደረግከው? ምንድን ነው ያደረግሽው? እዚህ ጋር እንግዲህ ሶስቱን ምሳሌዎች ብንመለከት ሌላ ምንም አስገዳጅ የለባቸውም፣ የግል ነፃነታቸውና ፍላጎታቸው ነው። ሔዋን እግዚአብሔር ያለውንም ሰምታለች፣ ዲያብሎስ ያለውንም ሰምታለች። ከሁለቱ የትኛው እንደሚሻል በራሷ ነፃ ምርጫ ያደረገችው ምርጫ ነው። ቃየልም እንደዚሁ የወንድሙን ሁኔታ ተመልክቶ በወንድሙ ላይ እርምጃ መውሰድ ያለ መውሰድ በራሱ ነፃ ፍላጎቱ ተነሳስቶ ያከናወነው ነው። ዳዊት ንጉሥ ሆኖ ሳለ በነበረው ኃላፊነት ስልጣንና ነፃነት
ጊዜ ወስዶ አስቦ አመዛዝኖ የወሰነው ውሳኔ ነው። ስለዚህ ምንድን ነው ያደረከው? እንግዲህ ንጻነታችን በመጨረሻም ለፍርድ የሚቀርብልን ጥያቄ ከዛ መነሻ ነው። ምንድን ነው ያደረከው? ምንድን ነው ያደረክሽው? ስለዚህ ንጻነታችን ንጻ አይደለም ስንል በነጻነታችን የእግዚአብሔርን ፈቃድና የእግዚአብሔርን መንገድ እንድንመርጥ በነጻነታችን ህይወታችን በክርስቶስ መንገድ እንድንመራ እንደተጋበዘን የሚያስታውሰን። እንግዲህ ከቋንቋ ግንዛቤ አንጻር ታዲያ እኔም ከኔ የሚጠበቀው ይህ ከሆነ ምንድነው የኔ ንጻነት የሚል ሊመጣ ይችላል። ነገር ግን ሰማያዊ ነገር ማድረግ ብቻ ሳይሆን በመድራዊም ህይወት ንጻነት ማለት የተሻለውን ነገር ለመምረጥ ያለን እድል ነው። ንጻነት በተግባር የሚተረጎመው ሰዎች እርስ በርስ በሚፈጥሩት ግንኙነት ነው። በእግዚአብሔር አምሳል የተፈጠረው እያንዳንዱ ሰው ንጻና ኃላፊነት የሚሰማው ፍጡር መሆኑን እውቅና የማግኘት የተፈጠረ መብት አለው። ስለዚህ ሰዎች ንጻ መሆናችን በሌሎች ዘንድ ተቀባይነት ሊያገኝ ይገባል፣ በሌሎች ዘንድ ሊከበርልን ይገባል። ይህ ደግሞ ተፈጥሯዊ መብታችን ነው። እንግዲህ ንጻነት ሰዎች የሚሰጡት ነገር አይደለም። እንግዲህ ምናልባት በዘመናችን ብዙ ጊዜ ንጻነት፣ እኩልነት፣ ወንድማማችነት የሚሉት ቃላት ብዙ ጊዜ ብዙ ፖለቲከኞችና የህብረተሰብ አንቂዎች እንደ መመሪያ ወይም ደግሞ እንደ ማነቃቂያ የተጠቀሙባቸው ቃላቶች ናቸው። እነዚህ አስተሳሰቦች መጽሐፍ ቅዱሳዊ መሰረት ያላቸው የወንጌል ቃላት ናቸው። እያንዳንዱ ሰው ንጻ ነው። ንጻ የሚያወጡን ንጻ ውጪዎች አይደሉም። እግዚአብሔር ራሱ በነጻነት የፈጠረን የትም የመኖር የትም መሄድ የትም ምንም የማድረግ ነገር ግን ኃላፊነታችንን አውቀን ስለዚህ የተፈጠሮ መብታችን ነው። ስለዚህ ሌሎች ሁሉ ሊቀበሉት የሚገባ ነገር ነው። እንዲሁም ደግሞ እኩልነትም ሰብአዊ ክብር ያለው በእኩልነት የተፈጠረ ነው። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ያንንም ክብሩ በሌሎች ዘንድ የተከበረ የተቀባይነት ያለው መሆን አለበት። ስለዚህ በተግባር የሚተረጎመው እርስ በርስ ግንኙነት ነው። ምን ማለት ነው? እንግዲህ ይህንን ተግባራዊ በማይሆንበት ጊዜ ሰዎች ሰዎችን ይጨቁናሉ፣ ሰዎች የሰዎችን ነጻነት ይገድባሉ። እንግዲህ በግንኙነቶቻችን ይህንን የማክበርና ያለ መክበር ሁኔታ ይኖራል። ነገር ግን ይህ ተፈጥሯዊ የሰዎች መብት ነው። ታዲያ ይህ ነጻነታችን በቀጣይነት ነጻ ሆነን እንድንኖር ግን ተገቢውና ትክክለኛውን ነገር መምረጥ ይኸውም እግዚአብሔርን መምረጥ ግን ክርስቲያናዊ አስተምህሮ ነው። ሁሉም እርስ በርሱ የመከባበር ግዴታ አለበት። አንዱ የሌላው ነጻነት ማክበር ይጠበቅበታል። እንግዲህ አንዱ ሌላውን እንግዲህ እኔ ሌላውን ሳላከብር ሌላው እኔን እንዲያከብረኝ እኔ ሌላውን ነጻነት ሳልጠብቅ ሌላው የኔ ነጻነት እንዲጠብቅልኝ መጠበቅ የለብኝም። ስለዚህ አንዱ የሌላውን ነጻነት ማክበር አለበት። የኛ ነጻነት የሚያበቃው የሌላው ነጻነት ጋር ሲደርስ ነው። ስለዚህ እኔ ነጻ ነኝ ብዬ የማደርገው የሌላውን ነጻነት መንካት የለበትም። ስለዚህ የኔ ነጻነት የሚያበቃው በሌላው ነጻነት ጋር ሲደርስ ነው። ወይም የኔ መብቴ ብዬ የምለው የሌላውን መብት እስካልነካ ድረስ ነው። ይህም እንግዲህ እርስ በርስ መከባበር፣ አንዱ የሌላውን ነጻነት ማክበር። ይህ እንግዲህ እግዚአብሔር ራሱ ሰውን በነጻነት የጠራው የሰውን መብት አይጋፋም፣ በግድ እንድንከተለውም አያደርግም። ነገር ግን ነጻ ፈቃድ ይሰጠናል። እዚህም ነው በነጻነት የፈጠረን የምንለው። በተለይም በምግባራዊና በሃይማኖታዊ ጉዳዮች ረገድ ነጻነትን ተግባራዊ የማድረግ መብት ከቶውንም ማንም ሊገፈው የማይችል ሰብአዊ ክብር ነው። የካቶሊካዊት ትምህርተ ክርስቶስ ቁጥር 1738። እንግዲህ በአገራችንም ብዙ ጊዜ የምንለውን አባባል አለ። የሃይማኖት ነጻነት የሁሉም መብት ነው። የሃይማኖት ነጻነት፣ እያንዳንዱ ሰው የፈለገውን ሃይማኖት የመከተል ነጻነት አለው። የስነ ምግባር ነጻነት አለው። እንግዲህ ይህ ነጻነቱ በማንም ከቶ ሊገፈፍ የማይችል ሰብአዊ ክብር ነው። ስለዚህ አሁንም ቅድም እንዳልኩት የትኛውም ፖለቲካ ፓርቲ ወይም የትኛውም የመንግስት መዋቅር አይደለም የእኛ ሃይማኖታዊ ነጻነት የሚያከብርልን። ገና ከመፈጠራችን እኛ ሃይማኖታችንን በነጻነት እንድንከተል የሃይማኖት ነጻነት የተሰጠን ሰዎች ነን። እንግዲህ ይህም መብት ለጋራ ደህንነትና ለህዝባዊ ሰላም እንቅፋት በማይሆን መልኩ በመንግስት ባለስልጣናት ዘንድ እውቅናና ጥበቃ ሊቸረው ይገባል ይላል የሁለተኛው ጉባኤ ቫቲካን ሰነድ ስለ ሰብአዊ ክብር የተደነገገው ድንጋጌ። እንግዲህ ማለት ምን ማለት ነው?
ሁላችንም የየራሳችን ሃይማኖታችን ስናከብር አንዱ ሃይማኖት የሌላውን ሃይማኖት እንዳይነቅፍ ወይም ደግሞ እንቅፋት እንዳይፈጥር ወይም እያንዳንዱ የኔ ሃይማኖት የኔ ሃይማኖት በሚልበት ጊዜ በመካከል የእርስ በርስ ግጭትና ሰላም እንዳይዛባ ወይም ሰላም እንዳይደፈርስ መንግስት ይህንን የሰዎች መብት እና ነጻነት አንዱ የሌላውን በማይነካ መልኩ እንዲኖሩት ማድረግ አለበት። እንግዲህ ብዙ ጊዜ አንዱ ሃይማኖት ተከታይ ብዙ ሊሆን ይችላል፣ የሌላው ሃይማኖት ጥቂት ሊሆን ይችላል። የብዙ የጥቂት የመሆኑ ሳይሆን የእያንዳንዱ ሰው ነጻነት፣ ሃይማኖታዊ ነጻነት መጠበቅ አለበት። ለዚህም ይመስለኛል ምናልባት በህገ መንግስትም አንዱ ሃይማኖት የሌላውን ሃይማኖት ቦታ እንዳይነካ በተቻለ መጠን አንጻራዊ የሆነ ርቀት እንኳን እንዲኖራቸው አንዱ ሌላውን እንዲያከብር የሚያሳስቡ አንቀጾች እንመለከታለን። ታዲያ እነዚህ ሰዎች የፈጠሯቸው በኋላ የመጡ ሳይሆኑ እግዚአብሔር ራሱ ለሰው ልጆች የሰጠው ነጻነት ነው። ስለዚህ በአንድ ሀገር የመንግስት ኃላፊነት የእያንዳንዱን ሰው ነጻነት እንዲጠበቅ ማድረግ ነው። የአንዱ ነጻነት በሌላው ጉልበተኛ እንዳይነጠቅ ወይም ደግሞ ነጻነታችን የሌላውን ነጻነት እንዳይጋፋ በሰዎች መካከል አብሮነት መካከል በምድራዊ አብሮነታችንና ህይወታችን መንግስት ይህንን ኃላፊነት ይወስዳል ማለት ነው። ስለዚህ እያንዳንዱ ሰው ደግሞ እንግዲህ በዚህ መንግስት የሚተዳደረው ሰው ሃይማኖተኛ ነው፣ ሃይማኖት አለው፣ እንዲሁም ደግሞ የዚያው መንግስት ዜጋ ነው። ስለዚህ ሁለቱም በማይጣረሱ መልክ ክርስቲያናዊነቱን መንጸባረቅ መቻል አለበት። አንድ ጥሩ ክርስቲያን ከሆነ ጥሩ ዜጋ ይሆናል። ምክንያቱም ክርስቲያናዊ ግዴታውን የሚወጣ አንድ ክርስቲያን፣ ሃይማኖቱን የሚኖር አንድ ክርስቲያን የመንግስትን ህግና ስርዓት ሊጥስ አይችልም። ምክንያቱም የመንግስት ህግና ስርዓት መሰረቱ ከህሊና ዳኝነት እንዲሁም ደግሞ ከመለኮታዊ መገለጽ ከመጽሐፍ ቅዱሳዊ አስተምሮ በአጠቃላይ ከሰው ተፈጥሮዊ ባህሪ እና መብት ጋር የተያያዘ ስለሆነ፣ ስለዚህ የትኛውም መንግስታዊ መዋቅር የትኛውም መንግስታዊ አደረጃጀትና ህግ ይህንን የተፈጥሮ እና መለኮታዊ ህግ የሚቃረን ሊሆን አይችልም። ስለዚህ ክርስቲያናዊ ግዴታችን፣ ክርስቲያናዊ ህይወታችን፣ በክርስቶስ ያለን ህይወት የሌላውን ነጻነት፣ የሌላውን ክብር፣ የሌላውን መብት እንድናከብር። ይህ ሲሆን ብቻ ነው በዓለማችንና በሀገራችን ሰላም ሊሰፍን የሚችለው። ብዙ ጊዜ እንግዲህ የሃይማኖት መሪዎችም የሀገር መሪዎችም ሀገር ሰላም እንዲሆን ያሳስባሉ፣ ይጸልያሉ፣ ኃይል እስከ መጠቀምም ይሄዳሉ። ታዲያ ይሄ ነጻነት ሊሰፍን የሚችለው እያንዳንዱ ሰው የራሱን ነጻነት በትክክለኛ መንገድ ሲጠቀም ነው። የትክክለኛ መንገድ ማለት ደግሞ የእግዚአብሔርን ቅድ መፈጸም፣ የሌላውን ነጻነት አለመጋፋት፣ ተስማምቶና በሰከነ ህብረት አብሮ መኖር ማለት ነው። ይህ ነው እንግዲህ ትክክለኛውን የነጻነት ትርጉምና አጠቃቀም። ታዲያ ይህ ከክርስቲያናዊና ክርስቲያናዊ ህይወት እንዲሁም ህይወት በክርስቶስ ለምንለው መሬት የረገጠ ማናችንም ልንረዳው የምንችለው ማሳሰቢያ ነው። ይህ የሰው ነጻነት እንግዲህ በደህንነት ታሪክ ውስጥም ትልቅ ቦታ ያለው ነው። እንግዲህ በደህንነታችን ስንል ወደ ጽድቅ መንገድ በምናመራበት ጊዜ ይህ ነጻነታችን ወደ ጽድቅ ሊያመራንም ከጽድቅ መንገድ ሊያወጣንም ይችላል እና ከደህንነታችን ጋር እንዴት ይያያዛል? የመጀመሪያው ነገር ነጻነትና ኃጢአት፣ ነጻነትና ኃጢአት መመልከት ጥሩ ነው። የሰው ልጅ ነጻነት ውሱንና ለጥፋትም የተጋለጠ ነው። በእርግጥም ሰው በዚህ ነጻነቱ ምክንያት ወድቋል። ቀደም ብለን እንደተመለከትነው አዳምና ሔዋን በተሰጣቸው ነጻነት ወደቁ። ምክንያቱም የተሰጣቸው ነጻነት ከዓላማቸው ውጪ ያደረጋቸው። እንግዲህ ኃጢአት ማለት ከዓላማ ውጪ መሆን ማለት ነው፣ ከተፈጠርንበት ዓላማ ውጪ መኖር ማለት ነው። ስለዚህ የሰው ነጻነት ደግሞ ውስን ነው። ለምን? ሰው ውስን ስለሆነ በገዛ ፈቃዱ ኃጢአትን ሰርቷል። የሰው ልጅ የእግዚአብሔርን የፍቅርና የቅድ አልቀበልም በማለት ራሱንም አታለዋል። ይህ እንግዲህ
ከኦሪት ዘፍጥረት የመጀመሪያዎቻችን ወላጆች ያዳምና ሔዋን ታሪክ ስንመለከት የምንመለከተው አልተገደዱም፣ በገዛ ፈቃዳቸው ግን ኃጢአት ሰሩ። በነጻነታቸው መልካሙን ከመምረጥ ክፉን መረጡ። ስለዚህ ካላማቸው ውጪ ሆኖ፣ ስለዚህ ነጻነት ወደ ኃጢአት ሊያመራንም የሚችል ነው። ስለዚህ ከደህንነታችን ጋር የተያያዘ ነው። የእግዚአብሔርን የፍቅርን እቅድ የመከተል ያለ መከተል ነው። ነጻነታችንን አለመጠቀም የኃጢአት ባሪያዎች ያደርገናል። ስለዚህ ከነጻነት ወጥተን የኃጢአት ባሮች እንሆናለን። ለዚህም ነው አዳምና ሔዋን በነጻነት ተፈጥረው ከሁሉም ነገር ነጻ ሆነው የነበረው በኃጢአት በወደቁበት ጊዜ የኃጢአታቸው ባሮች ሆኑ። በፍርሃት ውስጥ መኖር ጀመሩ፣ መደበቅ ጀመሩ፣ ነጻነታቸውን አጡ ማለት ነው። ስለዚህ ደህንነታችን በነጻነት አጠቃቀማችን ላይ ይወሰናል። ይህም የመጀመሪያው መገለል ሌሎች በርካታ ነገሮችን ያስከትላል። ከመጀመሪያው አንስቶ የሰው ዘር ታሪክ ነጻነትን በአግባቡ ባለመጠቀም የሰው ልብ ጉስቁልና፣ ጭቆና እንደወለደ ይመሰክራል። እንግዲህ ይሄንን በመጀመሪያዎቹ የአዳምና ሕይወት ተመልክተናል። ከዚያም በኋላ የዓለም ታሪክ በምንመለከትበት ጊዜ የሰዎች ነጻነት መግፈፍ፣ ነጻነትን በአግባቡ ያለመጠቀም፣ አንዱ ከሚገባው በላይ በሌላው ላይ መብትን መጣስ ዓለማችን ወደ ጉስቁልና፣ ወደ ጭቆና፣ ወደ ጦርነት፣ ወደ እርስ በርስ መገዳደልን አመራት። እንግዲህ ይሄ በየዘመናቱ የምንመለከተው ነው። አሁንም ቢሆን በዘመናችን የሚከናወኑት ጦርነቶች፣ ግጭቶች ብንመለከት አንዱ የሌላው የበላይ የመሆን አንዱ የበታች የማድረግ ግጭት ነው። ይህም ደግሞ ነጻነታችን ያለ አግባብ የመጠቀም ነው። ስለዚህ ነጻነትን ያለ አግባብ መጠቀም የደህንነታችንን መንገድ አደጋ ላይ የሚጥል መሆኑን የምንመለከትበት ነው። ነጻነትን አደጋ ላይ ሊጥሉ የሚችሉ ነገሮችን መጥቀሱ ጥሩ ነው። ነጻነታችን አደጋ ላይ ሊጥሉት የሚችሉ ወይም ደግሞ በነጻነታችን በነጻ ከመኖር ወደ ባርነት ሊመሩን የሚችሉ ነገሮች፣ እንግዲህ ነጻነትን ተግባራዊ ማድረግ ማናቸውንም ነገር የመናገር ወይም የማድረግ ትርጉም የለውም። የፈለግነው ነገር የማድረግ ትርጉም የለውም። የዚህ ነጻነት ባለቤት ሰው ሙሉ በሙሉ ራሱን የቻለና ፍጻሜውም በዓላማዊ ነገሮች በመጠቀም ፍላጎቶቹን ማርካት የሆነ ግለሰብ ማለትም አይደለም። ነገር ግን ነጻነት ማለት የእግዚአብሔርን ፈቃድ መፈጸም፣ እንደ ሥጋ ፍላጎት መኖር ሳይሆን እንደ እግዚአብሔር ፈቃድ መመላለስ ነው። በተጨማሪም ነጻነትን በትክክል ተግባራዊ ለማድረግ አስፈላጊ የሆኑ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ባህላዊ ሁኔታዎችም አብዛኛውን ጊዜ ችላ የሚባሉ ሲሆኑ ይህም የበለጠ በሰዎች መካከል ያለው አብሮነት፣ መግባባት፣ መከባበር፣ መደጋገፍ አደጋ ላይ ይጥላል። ስለዚህ ነጻነታችን እንደ ማድረግ ያለ ማድረግ ከሚለው አንጻር ባለፈ ብዙ ዘርፈ ብዙ ማህበራዊ ህይወታችንን የሚመለከት ነው። ስለዚህ ፖለቲካችን ራሱ፣ ኢኮኖሚያችን፣ ባህላችን የሌላውን ነጻነት የኔናውን ክብር የሚጠብቅ ወይም ደግሞ እኛ ደግሞ ነጻነታችን በትክክል ኖረን ለሌሎች ነጻነት የምንሰጥነን የሚለው ነገር የሚዳስስ ነው። አርነትና ድህነት ወይም ደግሞ ነጻነትና ደህንነት በተከበረው መስቀሉ ክርስቶስ ለሰው ልጆች ሁሉ ደህንነትን አስገኝቷል። በባርነት ካሰራቸው ኃጢአት ቤዛ ሆኖ አውጥቷቸዋል። ክርስቶስ ነጻ ያወጣን በነጻነት እንድንኖር ነው። የሐዋርያው ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 1 በእርሱ ነጻ የሚያወጣን እውነት ከእኛ ጋር ኅብረት ያለው ነው ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 እውነት እርሱ ነጻ ያወጣችኋል። በእውነት ነጻነት እናገኛለን። እንዲሁም መንፈስ ቅዱስ ለእኛ ተሰጥቶናል። ሐዋርያው እንደሚያስተምረውም ጌታ መንፈስ ቅዱስ ነው። የጌታ መንፈስ ባለበት ነጻነት አለ። የጌታ መንፈስ ባለበት ነጻነት አለ። ስለዚህ ነጻነታችንን የምንጠብቀው በመንፈስ ቅዱስ በመመራት ነው፣ በመንፈስ ቅዱስ በመሞላት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ስለዚህ ለእኛ ትልቁ ነጻነት በጌታችን በኢየሱስ ክርስቶስ መስቀል የተገኘውን ደህንነት የመዳን ነጻነት ነው። ከኃጢአት ባርነት ነጻ መሆን ነው። እንግዲህ አሁንም ትልቁ ነጻነት
በመስቀል ላይ በፈሰሰው ደሙ መስዋዕትነት የተገኘው ከእግዚአብሔር ጋር ህብረት መፍጠር ነው። ይህ ነጻነታችን ታዲያ ተጠብቆ ሊቆይ የሚችለው አሁንም የእግዚአብሔርን ፈቃድ መፈጸም መልካምን በማድረግ እንደ ስጋ ፍላጎት ሳይሆን እንደ እግዚአብሔር ፈቃድ በመኖር ነው። ታዲያ ለኛ ነጻነት ማለት በርግጥም እንደ እግዚአብሔር ፈቃድ መመላለስ ነው እንጂ የፈለግነውን ነገር የማድረግ ማለት አይደለም። ይህ ነጻነት ታዲያ ህይወታችን በርግጥ በክርስቶስ ይሁን አይሁን የሚወሰነው ከዚህ አንጻር ነው። የሀገራችን ታሪክ እንኳን ብንመለከት ያለፈው 100 ዓመት ታሪካችንም ይሁን ከዛም በላይ ብንመለከት በየዘመናቱ የነበሩ ሰዎች ነጻነታቸው የተጠቀሙበት ሁኔታ ለሀገራችን ታሪክ ለሰላም መደፍረስም ወይም በሰላም ስለመኖርም ዋና ወሳኙና ምክንያትም የሆነው እሱ ነው። ስለዚህም ትልቁ ነገር በነጻነት መኖር ማለት የሌላውን መብት መጠበቅ፣ የሌላውን ነጻነት ማክበር፣ በክርስቲያናዊ ቋንቋ ደግሞ የእግዚአብሔርን ፈቃድ መፈጸም ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንግዲህ የዛሬው ትምህርታችን በዚህ እናጠቃልላለን። ሳምንት በቀጣዩ ትምህርት እስከምንገናኝ በጸጋውና በምሕረቱ ይጎብኘን። አሜን።